ኢትዮ ቴሌኮም ባለፉት 9 ወራት ያከናወናቸውን ስራዎች ለህዝብ እንደራሴ ምክር ቤት ሰኔ 16 ቀን 2015 ዓ.ም ሪፖርቱን አቅርቧል። በሪፖርቱ ተቋሙ አገልግሎቱን ተደራሽ ለማድረግና የተጠቃሚን ቁጥር ለመጨመር በተለያዩ የኔትወርክ ደረጃዎች ለህዝቡ ለመድረስ መስራቱን አመላክቷል። በዚህም ከ84 ሚሊዮን በላይ ተጠቃሚዎችን ማፍራት መቻሉን ዋና ስራ አስፈጻሚው አፍሬዮት ታምሩ ገልጸዋል። የመንግስትና የግል ተቋማት የክፍያ ስርዓታቸውን በቴሌብር እንዲፈጽሙ በማድረግ ከ30.5 ሚሊዮን በላይ የቴሌብር ተጠቃሚዎችን ማፍራት እንደቻሉ የጠቀሱት ፍሬዎት በዚህም 394.7 ቢሊዮን ብር በላይ በቴሌብር ግብይት መፈጸሙን ተናግረዋል። ስራ አስፈጻሚዋ በዘጠኝ ወሩ ገጠሙን ያሏቸውን ተግዳሮቶች በሪፖርታቸው አቅርበዋል። በዚህም መሰረተ ልማቶች ላይ የሚያደርሱ ጉዳቶች የያዟቸውን እቅዶች ተግባራዊ እንዳያደርጉ እንቅፋት እንደሆነባቸው አመላክተዋል። ተግዳሮቶች ገጥመውናል ማለት ነው። በተለይም የመሰረተ ልማቶችን ማስጠበቅ በየአካባቢው በጸጥታና በተለያዩ ችግሮች ምክንያት የሚደርሱ ጉዳቶች፣ ስርቆት፣ እነዚህ የአገልግሎት ጥራትን ከማስጠበቅም እንደዚሁም የያዝነውን እቅድ ማስፋፊያም ከማድረግ አንጻር የገጠሙን ተግዳሮቶች ናቸው ማለት ነው። የኃይል አቅርቦት መቆራረጥ እንደዚሁም ደግሞ የልማት ማስፋፊያ በተለይም የኔትወርክ ማስፋፊያ በምናደርግባቸው በቅድ የተያዙ አካባቢዎች ላይ አንዳንዶችም በምንፈልጋቸው ፍጥነት መሬት አለማግኘትም፣ አቅርቦቶች እንደምታውቁት የውጭ ምንዛሬ እጥረት በሀገር ውስጥም ቢሆን እቃዎችን በምንፈልገው ፍጥነትና ኳሊቲ አለማግኘትም እነዚህ ዋና ዋና ያጋጠሙን ተግዳሮቶች ነበሩ ማለት ነው። ሌላው ከቋሚ ኮሚቴ አባላት በኩል በቀረበው ሪፖርት ላይ የተለያዩ ጥያቄዎች ቀርበዋል። ከዚህም ውስጥ ጦርነት በነበረባቸው አካባቢዎች ተቋርጦ የነበረውን የቴሌኮም አገልግሎት መልሶ ለማስጀመር ምን እየተሰራ ነው? በቴሌኮም አገልግሎት ሰጪ አውታሮች ላይ የሚደርሱ ስርቆትና ውድመት በአገልግሎቱ ተጠቃሚዎች መቆራረጥን ፈጥሯል። ከዚህም ባለፈ በተቋሙ ገቢ ላይ አሉታዊ ተጽዕኖ እያሳደረ ነው። ይህንን ለመፍታት ምን እየተሰራ ነው? ገደብ የተጣለበት ኢንተርኔት ተቋሙ ለሚያካሂዳቸው ስራዎች እንቅፋት እየሆነ ነው። ይህንን ለመቅረፍ ምን እየተሰራ ነው? የሚሉ ጥያቄዎች ተነስተዋል። በጦርነት ምክንያት አገልግሎት ተቋርጦባቸው የነበሩ አካባቢዎች የቴሌኮም አገልግሎት እንዲያገኙ ከማስቻል አንጻር የተከናወኑ እና እየተከናወኑ ያሉ ተግባራት ምን ደረጃ ላይ እንዳሉ ቢብራራ። ሶስተኛ፣ ድርጅቱ በቴሌኮም የመሰረተ ልማት አውታሮች ላይ በተለይም በፋይበር እና በኮፐር ኬብሎች ላይ የሚደርሰው ስርቆትና ውድመት በቴሌኮም አገልግሎት ተጠቃሚ ደንበኞቻችን ላይ የአገልግሎት መስተጓጎል ከመፍጠሩ ባሻገር በተቋሙ ገቢ ላይ አሉታዊ ተጽዕኖ እያሳደረ ይገኛል። ይህንን ችግር ለመቅረፍ ከፍትህ እና ጸጥታ አካላት ጋር በተቀናጀ የክልል ቅርንጫፍ ጽህፈት ቤቶች የመደገፍ የመከታተልና የአቅም ግንባታ ስራዎች ስለመሰራታቸው በቂ ማብራሪያ ቢሰጥ። ከተደራሽነት አኳያ በአራቱም የኢትዮጵያ ክፍሎች በርካታ ችግር ያለበት፣ በጥራት ደረጃም በዋና ከተሞች ችግር እያጋጠመ ያለበት ሁኔታ አለ። ፍትሐዊነት ተጠቃሚነት ከማድረግ አኳያም በጣም መሰረታዊ ክፍተት ስላለ በርካታ ዲስትሪክቶችን ተደራሽ አድርጎ ክፍቶ የህብረተሰቡን ችግር መፍታት ያልተቻለበት መሰረታዊ ምክንያት ምንድን ነው የሚል ጥያቄ ነው ያለኝ። ምክንያቱም ጭራሽ ቴል የሚባለውን የማያውቁ አሉ። እንደነ ጃና ሞራ፣ በየዳ፣ ጠለምት፣ ሌሎችም በአራቱም አቅጣጫ የሀገሪቱ ክፍሎች ስለማላውቀው ከመረጃ ልነሳ ብዬ ነው። እና እነዚህን ተደራሽ በማድረግና እርካታን በማምጣት ረገድ ምንድን ነው እየተሰራ ያለ? ምክንያት ያው ሀገራዊ ኢሹ መሰረት ተደርጎ አንዳንዴ የአጠቃቀም ገደብ ይጣላል። በተለይ የዳታ አጠቃቀም ገደቦች ይጣላሉ። ባለፈው ወቅት ያው ወቅታዊ ሀገራዊ ሁኔታ መሰረት ተደርጎ ገደብ ተጥሎ ነበር። ከዛ አንጻር አሁን ባለው ሁኔታ የተለያዩ ሶፍትዌሮችን የሚጠይቅ ፔኔትሬት አድርገን እንዳንገባ የሚከለክል እንትኖች አሉ፣ አልተለቀቁም እስካሁን። ይሄ ደግሞ ከሀገር አንደኛ ቅድም ሲነሳ የነበረው የግለሰቦች የዳታ አጠቃቀማችን ላይ ገደብ እየጣለ ስለሆነ፣ ሁለተኛ ለሌሎች ሀገሮች ፐርሚሽን የሚጠይቅ ነገር ስለሆነ ይሄ ለምንድን ነው እስካሁን ያልታረመው የሚል ጥያቄ አለ። ከዛ ጋር ተያይዞ ኢትዮ ቴሌኮም አሁን የቴሌብር አጠቃቀም ጀምሯል። ሁለተኛ ጥያቄ፣ ጥሩ ስራ ተጀምሯል። ሴቪንግም አሁን ከነዳጅ ጋር የተጨመሩ ስራዎች በጣም ውጤታማ ናቸው። ግን ራሱ ይሄኛው ሪስትሪክሽን ቴሌብር አክቲቭ እንዳይሆን እየከለከለው ነው።
ኢትዮ ቴሌኮም ጦርነት በነበረባቸው አካባቢዎች የተቋረጠውን የቴሌኮም አገልግሎት መልሶ ለመገንባት ተቋሙ ጥረት እያደረገ መሆኑን የጠቀሱት ስራ አስፈጻሚዋ የተወሰኑ ቦታዎችን አገልግሎት መስጠት መጀመሩን ገልጸዋል። በቴሌኮም መሰረተ ልማት ላይ የሚደርሱ ጉዳቶችና ስርቆቶችን ለመቅረፍ ከሚመለከታቸው አካላት ጋር በጋራ እየሰሩ መሆኑን ኃላፊዋ ጠቅሰዋል። ኢንተርኔት ላይ የተጣለው ገደብ ተቋሙ የሚመለከት ሳይሆን በመንግስት አካላት የተጣለ ገደብ ስለሆነ ከሚመለከተው አካል በሚሰጥ ፍቃድ የሚነሳ መሆኑን ስራ አስፈጻሚው አብራርተዋል። ከቪፒኤን ጋር ተያይዞ ለተነሳው የተሰጠው አስተያየት ትክክል ነው። የደንበኞችን ተሞክሮ በተለይ የኢንተርኔት አጠቃቀም ላይ ጥሩ ያልሆነ ተሞክሮ ለደንበኞቻችን እየፈጠረ ያለው በቀጥታ ሁላችሁም እንደምትገነዘቡት ይሄ የኢትዮ ቴሌኮም ማንዴት አይደለም። የሚመለከተው የመንግስት አካል እንግዲህ ከቪፒኤን ውጪ ኢንተርኔት አክሰስ እንዲደረግ ፈቃድ ሲሰጠን ይህን ማስተካከያ እናደርጋለን። የደንበኞቻችንን ግን የኢንተርኔት አጠቃቀም ተሞክሮን ላይ ችግር እንደፈጠረ እኛም ተረድተናል። በተለይ ጥሩ ማስፋፊያ እያደረግን የተሻለ ኔትወርክ አጠቃቀም እንዲኖራቸው የሰርቪስ ኤክስፒሪየንስ የምንለው ማለት ነው እንዲኖራቸው ነው የምንፈልገው ደንበኞች። በዚህ ምክንያት ቅሬታ እንዲኖራቸው አንፈልግም። በተጓዳኝ በጥሩ ሁኔታ እንዳስቀመጡት ከነዳጅ ግብይት እንደዚሁም ደግሞ ሌሎችንም ግብይቶች ኦቶሜት ከማድረግ አንጻር ቴሌብርን በሰፊው እየተጠቀምን ነው። ለሱም እንቅፋት ይሆናል ያሉት ትክክል ናቸውና ይህን እንግዲህ በሂደት እየተዘጋበት ይህንን እርምጃ የወሰደው የመንግስት አካል ምክንያት አለው። እንዲከፈትና የተሻለ አገልግሎት ደንበኞቻችን እንዲያገኙ በእኛ በኩል እንግዲህ አስፈላጊውን ስራ እንሰራለን ማለት ነው። ግን ማንዴቱ የእኛ እንዳልሆነ ለማስገንዘብ ወዳለሁ።